ሳትሆን ዓለሜን አፈቀችው እኔ ባይቷ ምን ምጥሽው ነው ተበለሻሽ ተነው ተ እንዴ ግመት መጥብለ ይሄል እንዴ ዝምብል ታይኩ ያመስላለሁ ስማ ኩዬ እኮ ነው ብቻውን እኮ ቢመጣ ኖሮ እኮ ይችላል ነበር ከልዩ ኃይል ጋር መጣ እንጂ ብቻውን ቢመጣ ወይኔ አሳይክ ነበር ሰዎች ምንድነው ልዩ ኃይል ደግሞ ምንድነው ልዩ ኃይል ምንድነው ለከሌ ናቸው የሚያቁት ለከሌ ለከሌ እየተባለ እኮ አለቀ አለቀን እኮ እየተሳበበ ያችን ቆንጂዬ ምስትነት እንዳረጀ ምን ነገኝ ደጋፊ ማያሽ እኔ የበላይ ዘለቀ ሰክሮ ነው አይ የበላይ ዘለቀ